እንደ ጉድ ቸበቸብነው የግርማ ተስፋውን መጽሐፍ የንጋት መንገደኞች 100 ኮፒ ከስዊድን ተልኮል ነበር ስዊድን የታተመው አሁን በዚህ 3 ቀን ብቻ 35 ኮፒ አሰራጭቻለሁ 65 ለቀሩ ያልደረሳችሁ ሰዎች እንዳያመልጣችሁ አንድ ለነብላችሁ ገጽ 113 ላይ ይገኛል ምን ትዋብ አሊ ነፋስ የቀላቀለ ዝናብ ላይ የወረደባት ልጇ የነጎደበት ጨለማ የወረሰው መንገድ ላይ አይኖቿን ተክላ ቆማ ነበር ላይዋ ላይ ጣል ያደረገችውን ስትነጠላ ነፋሱ ሊገፋት ይታገላል አይኖቿን ከመንገዱ ወደ ግቢው መለሰች ገርበብ ብሎ በተከፈተው በር በኩል ከሳሎን የሚረጨ ሻማው ጋር ግን ጭል ጭል ይታያል ልክ እንደዛሬው ያለቀጥላል እንዳያመልጣችሁ 6477210932 ቴክስት ካደረጋችሁልኝ ባላችሁ በቦታ ዴሊቨር ተግላችኋለሁ በተለይ ዛሬ ቀዳሚ እና ወር ማለት ነው በስራ ቀን ቢዚ ነኝ አዘርዋይዝ ኦፊስ የመጣችሁ 526 ሪችመንድ ስትሪት ኢስት ላይ ሞሰር ትችላላችሁ እኔ ወይም ብሌን ወይም ሌሎች የቢሮ አሲስታንቶቻችን አሉ ሶ እንዳያመልጣችሁ 100 ኮፒ ብቻ ነው ያለው 35 ኦልሬዲ ኢዝ ጎን 65 ኮፒ ነው የቀረው መልካም ዊኬንድ ይሁንላችሁ